ሰላምቲ ዮሐንስ ይባላለሁ። እዚሁ ደብረ ዘይት ነው የምኖረው። እውነት ጌታ ለኔ ድንቅና ታምራትን አድርጎልኛል። መጀመሪያ የተደረገልኝን ሳስቡ ማውራት ራሱ አልችልም። ምናልባት በአካል ያያችሁኝ ወይ ደግሞ በቴሌቪዥን መስኮት ያያችሁኝ ካላችሁ እዚህ ጋር ወንበር ላይ ቁጭ ብዬ የእግዚአብሔር ሰው መጥቶ ብድግ አድርጎ እኔ ጸልየልኝ መራመድ አልችልም፣ መቀመጥ አልችልም። ትምህርቴን አቋርጬ ተኝቼ ነበረ እና አይታችሁኝ ከሆነ እጃችሁን ብታሳዩኝ፣ ምክንያቱም እናንተ ለእኔ ትልቅ ምስክሮቼ ናችሁ። እዚህ ጋር ምን አይነት ሁኔታ ውስጥ እንደነበርኩኝ ስላያችሁ ማለት ነው። እስኪ ለጌታ አጨብጭቡ። መጀመሪያ አንዳንድ ጊዜ እግዚአብሔር የሚሰራውን ተአምራት እንደ ተአምራት መቁጠር ካቃታችሁ እናንተ ከመንፈስ ዓለም ውጪ ናችሁ። ለእናንተ ምንም አትጠብቁ። እቺ ሴት እቺ ልጅ ወጣት ነች፣ የሃይ ስኩል ተማሪ ነች፣ ግን ሽባ ሆናለች። ጎበዝ ተማሪ ናት። እዚህ ባለፈው እስቲ ፕሮግራሟን ያየ ሰው አለ? አኖይንቲንግ ቲቪ ቻናል ስንት ሰው አይቷታል? ይችላል ሰው እስቲ እጆቻችሁን ከፍ አድርጉ እስቲ። እያችሁ ብዙዎቻችሁ አላያችኋት። ብታዩት ኑሮ በደንብ ይገባችሁ ነበረ። እስቲ ጨምራለሁ፣ እኔም ልጨምር። ከሁሉ በላይ ነው፣ ከሁሉ በላይ ነው፣ ከሁሉ በላይ ነው። አረ ጭብጨባ ልልታ፣ እኔም ልናገር። ከው ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። እስኪ በል ተናገር አሉኝ፣ እንዴት ነው የሚረዳህ አሉኝ። ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያኔም አሁንም ይሰራል አልፎም ያድነኛል። የተጻፈውን ሳምነ ይህ እስኪ በል እስኪ በል ተናገር አሉኝ፣ እንዴት ነው። ስንት ቀን ነው እንደዚህ ከሆነች? ስንት ጊዜ ይሆናታል? ወይ ስንት ዓመት? ሶስት ሳምንት ተኝታለች፣ ትምህርት አቁማ። ሶስት ሳምንት ራይት። ዝም ብሎ ይሁን የተተካከለ ምንም ያለባት አይመስልም። ሐኪም ቤት ስትሄድ መሚላትም ነው የለባትም። በናዝሬቱ ጌታ በኢየሱስ ይሄ ፓራሊሲስ ስፒሪት ነው። ከዚህ ላይ አንስቻለሁ፣ ከዚህ ላይ አንስቻለሁ። አሜን። አንስቻለሁ ማለት አንስቻለሁ ነው። ስሚኝ፣ ነፃ ነሽ። ተራመጂ። አሜን። በቃ ተራመጂ። ዩ አር ፍሪ ፍሪ። ተራመጂ ነው ያልኩት። ነፃ ነሽ ነው ያልኩት። ተናብ ተራመጂ ነው ያልኩት። She's free. Amen, Belba. Thank you, Jesus. Amen, babe. But Nazareth, you let have a yes or some. Hey, but I'm going to go back to Canada. With eyes. But I need to go back to work to our time. And Gurum Salle, Mustafa Kariyaraga, see to Chimiat and Wendino. So I'm eye to one. Chapter ያ ሰው ከያዛት ጀምሮ ለማንም እንዳትሆን ሽባ ማያረጋት ያ መንፈስ ሰብር ያለው አሁን። አሜን አሜን በላ። አሜን። የት ነው የምትማሪው? የት ነው ያለሽው? ሃይ ስኩል ስንተኛ ክፍል? 11 የ11ኛ ክፍል ተማሪ በዊልቸር ሊያስኬዳት አይሆንም። ነፃ ነኝ በይ። ተራመጂ። ተፈተሻል። ረጋ በይና ተራመጂ። ዘና በይና ዘና በይና ዘና በይና ዘና በይና። ሃሌሉያ! ተነሱ፣ ለጌታ ክብር ስጡ። ባካል የ11ኛ ክፍል ተማሪ እስኪ በል ተናገር አሉኝ፣ እንዴት ነው የሚረዳህ
ስጣዬ ወጣልኝ ብዬ አፌን ሞልቼ ማራውና ጌታ ኢየሱስ ነው ጋር ተልኮ ከላይ የመጥረት ነው ከላይ ነው ከላይ ከሰማይ የመጥረት ነው ከእልልታ ነው ጨብጨባ ነው ከላይ ከሰማይ የመጣ እቴ ምን ያየሽ ነው? እስኪ ምንድነው ያየሽው ነገር? ስትራመድ እንደዚህ ማይክ እንዴ ነው ያመጣችኋት? ስታመጣዋት እንዴ ነበር ንገሪኝ። አረ አዝለና አ ተንከባክባችሁ ብድግ አርጋችሁ ይዛችኋት ነው መጣችሁት? ደጋግፋችሁ ንገሪኝ እስቲ አንተ ወንድሜ። አ በባጃጅ ነው ይዤ መጣሁ። በባጃጅ ነው? የት ነው ሀገራችሁ? እዚህ ደብረ ዘይት። እዚህ ደብረ ዘይት? አዎ ቀበሌ ነው። እና የት ሃይ ስኩል ነው የምትማረው? እዚህ ቤዛ ነበር የምትማረው። ዘንድሮ ነው ፕሪ ቢገባችሁ። ተመልከቱ እቺ ነው መሰለ ልጅ ጎበዝ ተማሪ ነች። ደሞ ሰቃይ ነች። ጎበዝ ተማሪ ናት። May God punish her enemy. እግዚአብሔር ጠላቶቿን ይቅጣ ዛሬ አሜን። አያችሁ ራንክ ተማሪ ናች። ኦ ልጆች ያላችሁ እሺ እኔም አቃታለሁ እኮ አሁን ገርሞኝ ነው ማያት። አሁን በቅርብ በስትራመድ አቃታለሁ። አሁን በቅርብ እኛ 105 ነሻ ደነገጥኩ። አሁን ሳይያት ተጥመልምላ ስታያት አው በእውነት ሰላማዊ ሴት ነበረች። አያችሁ ዋው በኢየሱስ ደም ልጆቻችሁ የተሸፈኑ ነው። ማን ነው ስምሽ? ፈኔት። ፈኔት አንቺ አሁን እኔ ባልጸልይ ከዚህ በኋላ የጓደኞችሽን ስኬት ቁጭ ብለሽ ያያየሽ በዊልቸር ምትሄጂ ልጅ ትሆኚ ነበር። ኢየሱስ ዛሬ ይገባላንቺ። አሜን። አንቺ አትታሰሪ። አሜን። ይኸውልሽ አሁን ልክ ትምህርት ቤት ስትሄጂ ደግሞ ያዩሻል። እንደነችና ብለው ነው የሚሄዱት። ምክንያቱም ማየት የሚፈልጉት ነገር አላዩ። እኔ ግን እንደዚህ አስበው እዛ ደግሞ እጠመጥማለሁ የሚሉትን ጠላቶችሽን በኢየሱስ ክርስቶስም ድግምቱን ወደ ራሳቸው መልሳለሁ። አሜን። አሜን። አባ አንቺ ጅሽን አምጪ። ጅሽ ተቀብቷል። ትምርትሽን በሰላም ትጨርሻለሽ። አሜን። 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 ከላይሽ ለሄደዋል። አሜን። በሰላም ትጨርሻለሽ። አሜን። የሚገርመው ነገር ዩኒቨርሲቲ ትገበያለሽ። አሜን። በከፍተኛ ማዕረግ ትመረቂያለሽ። አሜን። እግዚአብሔር አምላክ ለቤትሽ በረከት ያረጋሻል። አሜን። አባ Jesus. Thank you Jesus. Thank you Jesus. Thank you Jesus. Amen. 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 She's drunk. Nay. Taramichi. Kora zana biyallo. Yemilo mazmur yanchi mazmur no. Ara la geta alalta na chabchaba. Fatta tuko geta. Summer.
ኢየሱስን ምን እናርገው? ሲያንድ ሰው እጆቹን አንስና ኢየሱስ አንተ ጌታ ነው በሉ። አንተ ጋ መጥቶ በሉ ማንም አያፍርም። አሜን። አፍርም አለች። look she shocking shock ዳርጋለች። አሜን። እሷ የምትጠብቀው ምን እንደሆነ ታውቃላችሁ? አለቀላት ብለዋል። አላለቀም። ኢየሱስ አለ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። እንኳን ደስ አላችሁ። ኢየሱስ ይወዳችኋል። እግዚአብሔር አምላክ ስሙ ይባረክ። ኦ እስቲ ለጌታ አጨብጭቡ። ብዙ ሰው ያቃታል እዚህ ከተማ። እስኪ ንገርኝ እንዴት እንዳረገሽና እንዴት እንደሚያረገሽ። ህመሙ ከጀመረኝ 2 አመት አልፎኛል። 9ኛ ክፍል አለፈ። 10ኛ ክፍል ላይ ግን አቅቶኝ ነበርና ይሄን ነው የሚያመኝ ማለት አልችልም። ሰይጣን ያረገው በሽታ የለ ሰው ማስረዳት እንዲያቀተኝ እና በሽታዬን ራሱ አላቀውም ያረገኝን እና ያ ሁሉ አይምሮዬን እንዲጎዳ ነበር ያደረገውና 10ኛ ክፍል ላይ ነው አቃተኝ። ወገቤ መቀመጥ አልችልም። can you imagine በዚህ እድሜ የኔ ኩዮች። እኔ ደግሞ በተፈጥሮ የተረጋጋው አይደለሁም። መሮጥ ወዳለሁ፣ መጫወት ወዳለሁ እና ይሄንን ነገር ያሳጣኝ አሳስሮኝ ያስቀመጠኝ እና ወገቤ መቀመጥ አልችልም። በዚህ እድሜ ሰው መቀመጥ ሲያቀተው አይምሮ በጣም ይጎዳልና መቀመጥ አልችልም፣ መራመድ አልችልም። ስነሳ በሰው እርዳታ ነው የምነሳው። የሚያንቀሳቀሰኝ ሰው ነው እና በጣም እኔ እንጃ ሳስቦ ያስጠላኛል። ያ ጊዜ ግን ጌታ ኢየሱስ ጌታ ነው። እውነትም እናመልከው አምላክ ጌታ ነው። ድንቅና ተአምራት ነው። እናቲቱ ተንበርክካ ለጌታ ክብር እየሰገደች እያለቀሰች ነው። አንዳንዱ ደግሞ ቲያትርም ያይ ነው ይመስላል። ለእግዚአብሔር ክብር ከፍ ያለ ልልታና ጭብጨባ አምጡ። It's not a game. This is a miracle. ጨዋታ አይደለም፣ ይሄ ተአምራት ነው። ኢየሱስ ክርስቶስ የተባረከ ይሁን። እኔ ራሷ በጣም ከመቀየሯ የተነሳ ለማስተዋወስ ራሱ ተቸግሬ ነበር። ለካ ኢየሱስ እንደዚህ ይቀይራል። እልልታ ያለው ሰው ጭብጨባ ያለው ሰው ሎክ እናት ይሁን። እስካሁን አልተነሳችሁ። ሎክ ለእግዚአብሔር ቆማችሁ ማጨብጨብ ካቃታችሁ ሰው ተንበርክኮ እየሰገደ ነው። እግዚአብሔር ሆይ አመሰግናለሁ። አሜን። ተነሺ ማሚ ተነሺ። ቀና አርጓት። አይዞሽ ኢየሱስ ደርሶልሻል። ልጅሽን በዊልቸር አትገፊያትም። አዎ ሽባ ልጅ ይዛ ማትማር ልጅ ይዛ በዊልቸር እየገፋች ነበር የምትኖረው። ኢየሱስ ግን ሲደርስ እንደዚህ ያረጋል። አሜን። እልልታ ለጌታ ለኢየሱስ ክርስቶስ ክብር። ስሙ witchcraft ነው እንደዚህ ያረጋት። የጥንቆላ ኃይል ነው። የሚገርመው ነገር ጥሩ የውጤት ተማሪ ነች። እስኪ ስለ ትምርትሽ ንገሪኝ። ትምርቲ በዚህ ነገር ምክንያት እንድቆረጥ ተደረገ እንጂ የጠላትም ስራ እንደዛ ነበር። የእግዚአብሔር ሰው የዛን ቀን ለኔ ፈውስ የሆነ ቀን ተናግሮታልና የጓደኞቼን ስኬት ያየሁኝ እኔ ዊልቸር ላይ ተቀምጬ እድሜ በለቅሶ እንዲያልፍ ግን ጌታ ኢየሱስ ጣልቃ ገባልኝና ዛሬ ጠላስ ያየ
ዘጠነኛ ክፍልና አስረኛ ክፍል የተማርኩትኝ ቲቤዛ ነውና አዎ የደረጃ ተማሪ ነኝ። ትምህርቴ ላይ ስንተኛ ነበር የወጣሽው? አሞኝ እንኳን ወደ 11 ስሻገር ጊታር ርቶኝ የሆነት መምህር እንደዚህ አቅፎ ያስገባኝ ምክንያቱም የነበርኩበትን ስለሚያቆና ኮንትራት ባጃጅ የክላሴ ሩም ድረስ ያስገቡኝ ነበር። በርና አይ ነው የሚያቆሙኝ ባጃጅ ውስጥ ድረስ ይገባል። ባጃጅ ትምህርት ቤት በር ድረስ ገብቶ ወደ ውስጥ ገብቶ መፈተኛ ክላሴ ላይ ነው የሚቆመው ኮንትራት ባጃጅ ምክንያቱም አልችልም መራመድ አልችልምና ይዙኛል። ከዛ በኋላም ያለውን መሄድ ስለማልችል ደረጃ መውጣት ስለማልችል መምህር ይደግፈኛል። ጓደኞቼ መተው አስገብቶኝ ወደ ሩም እንድደገፍ የሆነ ነገር ከኋላ ተደርጎልኝ ምክንያቱም እንትን ወንበሩ አይመችምና ያ ነገርም ተደርጎ እንኳን ብዙ መቀመጥ አልችልም ያዞረኛል። ፈተና ላይ እጄን ቀጠቀጣል ምክንያቱም አልችልም በቃ ወደ ውስጥ ነው እንደዚህ ሊሸመቀቀኝ የሚፈልገው እግሬንም እንደዛው እና እንደዛ የሆነ ሲያቀተኝ እየወጣው መምህር ይጠሩልኛል እቺ ልጅ የተለየ ኬዝ ነው እና እንደዛ የነ ነገር ከተፈጠረ ፕሊስ ኮል አስ ይላሉ። ከዛ እነሱ ይመጣሉ ይዘውኝ ይወጣሉ ውሃ ያረጉልኛል። ውጪ እንደ ፈተና ሳይሆን በቃ አውት ኦፍ ሩል ማለት ነው ለኔ ተብሎ ውጪ ነው ወንበር ይደረግልኛል ምናምን ነገር እንደዛ ብዬ ተፈተንኩኝ። ጌታ ኢየሱስ ጌታ ነው እነት ሁለተኛ ከክፍል ሁለተኛ ወጥቼ ነው ያለፍኩትኝ ወደ 11ኛ ክፍል። የምናመልከው አምላክ በጣም ድንቅ አምላክ ነው። እኔን ያያችሁ እውነት ሌላ ነገር ሌላውን ትታችሁት እኔ ለዚህ ምስክር ነኝ። ወንበር ላይ ቁጭ ብዬ ሰው እኔ እንጃ ካያችሁ ሰው ነው ወንበር ላይ ቁጭ ብዬ ያስጠጋኝ እንኳን ለጸሎት ማለት ነው። አሁን ግን ይኸው እየተራመድኩኝ ነው እንደ ልቤ እየዘለልኩኝ ነው። ይህን አምላክ እንድታመሰግኑልኝ ነው የመጣው። አጨብጭቡ ከዚህ በላይ። እስኪ አንድ ጊዜ ራመድ ራመድ በይና ዘለል ዘለል በይና አሳያቸው እስቲ። ኢየሱስ የተባረከ ይሁን። ተመልከቱ ተመልከቱ ተመልከቱ። ኢየሱስ ክርስቶስ የተባረከ ይሁን። ተመልከቱ ተመልከቱ። ተነሱ ቆሙና አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር። የታሰረን የሚፈታ፣ ሽባን የሚተረትር፣ የውሮችን አይን የሚያበራ፣ ደንቆሮን የሚያሰማ እግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። እልልታ ጭብጨባችሁን እያሰማችሁ እግዚአብሔርን በእልልታ በጭብጨባ እያገነናችሁት ከፍ እንድታረጉት በጌታ በኢየሱስ ስም አሜን አሜን አሜን። አይበቃም ከዚህ በላይ እልልታ ያለው ሰው ሆ እስቲ ከእናቲቱ መስማት ፈልጋለሁ አንዳንድ ነገሮችን ምን እንደሚሰማት ያን ጊዜ አሁን ደግሞ ምን እንዳየች እስቲ መስማት። እኔ ምንም ምለው ነገር የለኝም በቃ አሁን እሷ ሁሉንም ተናግራለች። ግን በቃ በሽቷ ያውስ እንደጀመራት ምንም ያልሄድኩበት ህክምና የለም። አዲስ አበባ ድረስ ወስጃት የሁሉሸት ክሊኒክ የሚባል የቫይታሚን ዲ እጥረት ነው አሉ። ደብረዘይት የትኛውም ሆስፒታል አልቀረኝም እና በጣም በቃ በጭንቅ ውስጥ ነበርን። በጣም ሰላማዊ ልጅ ነበረች። በቃ እኔ የምንኖረው ሌላ ሀገር ነበረ። በቃ አባቷን ትንሽ ያሟዋል እሱ ጤንነት ሲባል ከዛ ሀገር መጣን እና በቃ በእሷ ፈተነኝ ጠላት እና ምን ነው ጌታ ሆይ እኔ የመጣሁት እኮ ለእሷ አይደለም ምን ነው ለእሷ አስቤ ነበር የመጣሁት አልኩ። እና ለእኔ የተደረገልኝ ነገር በጣም በጣም ከአይምሮ በላይ ነው ወገኖቼ። እኔ እዚህ ፊታችሁ ቆሜ ይሄንን ድንቅ ያደረገልኝ ጌታ በቃ እንዴት አድርጋችሁ እንደምታመሰግኑልኝ ልኔ መጣሁት። ከዚህም በላይ ብሆን ያንስበታል ለጌታ ለእኔ የደረሰ ጌታ ለእናንተ የሚደረስላችሁ እና ጌታ ድንቅ ነገር አድርጎልኛል። ወደዚህ ስትመጣ እኔ በአጋጣሚ ወደ ሌላ ሀገር ሌላ ፕሮግራም ነበረ የሄጄ ነበርና የወንድሜ ሚስትና የሆነ ጓደኛዋ ነው ይዟት የመጣው
ሲሄድ መኪና ውስጥ እኔ ሰው ሁሉ ዞር እያለ ነው የሚያይኝ። በቃ ጌታ ሆይ ዛሬ የመጨረሻ ቀን ይሁንላት፣ ዛሬ የፈውሷ የመጨረሻ ቀን ይሁንላት። ጌታ ሆይ አምኛለሁ፣ ባልኖርም ብኖር ደስታዬ ምን ያህል እንደሆነ አላውቅም በየዛለት በዚህ ቦታ። ነገር ግን ሳልኖር ቀረው። ጌታ ይባረክ። ግን እንደምትፈወስ በጣም እርግጠኛ ነበርኩ። በቃ እና ጌታ ፈወሰልኝ ልጄን። እንደዚህ አልነበረችም። እና በቃ ምን ማለት እንደምችል ራሱ አላውቅም። እልልታ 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 ለኢየሱስ ክርስቶስ እልልታ። ልጁ እንደዚህ ብትሆንበት ልጅ ያለው ያውቃልና የመጨረሻ ተስፋ ነው የሚያስቆርጠው። ስንት ጊዜ እንዳሳደገቻት ከብላቴንነት ጀምሮ ለትልቅ ነገር ስትጠብቃት መጨረሻዋ ዊልቸር እንደሚሆን ስታስብ እንዴት እንደሚያማስቡት ኢየሱስ በዚህ ውስጥ ሁሉ ግን ጣልቃ ገባ። ለጌታ ለኢየሱስ ክርስቶስ ክብርና ልልታ ስጦ ቆማችሁ አጨብጭቡ። አሁንም ደግማችሁ ደግመን ብንቆም ምን ይለናል? ምን ይለናል? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። የናዝሬቱ ኢየሱስ እጆቻችሁን አንሱ። የናዝሬቱ ኢየሱስ ብሎ የናዝሬቱ ኢየሱስ ብሎ አዳኙ ኢየሱስ ብሎ አዳኙ ጌታ ብሎ አዳኙ ጌታ እባርክሃለሁ፣ አመሰግናለሁ። ክብር ሁሉ ለስሜ ይሁን። እልልታ ለጌታ አምጡ። ኢየሱስ ክርስቶስ ይባረክ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ተነሺ፣ እጆቻችሁን ዘርጉ። በጌታ በኢየሱስ ክርስቶስ ስም ብሉ። ለዘላለም የሚያስለቅስ ሐዘን የሚያመጣ ብሉ። ምንም አይነት በሽታ ባንቺም በዘርሽም አይሆንም። በቃ አሜን። ኢየሱስ በቃ ብለዋል። አሜን። በቃ ተብለዋል። በቃ በቃ በቃ። እልልታ ለጌታ። እግዚአብሔር አምላክ ይባርካችሁ። ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብር እየሰጣችሁ ሸኛችሁ። ተባረኩልኝ። እግዚአብሔር ይባርካችሁ። ባርክ፣ ዘመንህ ይባረክ፣ ዘሮችህ ይባረኩ። ሌላ ምንም የምለው ምስጋና የለኝም ከዚህ በላይ። ጌታ ኢየሱስ ዘመንህን ይባርክ። እንቅፋቶች በኢየሱስ ስም ከመንገድህ ይነሱ። ክፉ በኢየሱስ ስም ፈጽሞ አያግኝህ። በኢየሱስ ስም ሸፈንኩ፣ ተሸፈን። ጌታ ይባርክ። ሃሌሉያ። ለኢየሱስ ክርስቶስ ከፍ ያለ ክብር። እስቲ ጨምራለሁ፣ እኔም ልጨምር። ከሁሉ በላይ ነው፣ ከሁሉ በላይ ነው። አረ ጨብጨባ ልልታ፣ እኔም ልናገር። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። እስኪ በል ተናገር አሉኝ፣ እንዴት ነው የሚረዳህ አሉኝ። ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያኔም አሁንም ይሰራል፣ አልፎም ያድነኛል። የተጻፈውን ሳምነ ይሄ እስኪ በል ተናገር አሉኝ፣ እንዴት ነው የሚረዳህ አሉኝ። ልናገር አፌን ሞልቼ የመጣውን ከአባቶቼ ያኔም አሁንም
ይሰራል አልፎ የተጣፈወን የባለቤቴ የእህት ልጅ አዎ ይሄዳል ይመጣል አንድ ስንት ቀን ነው እንደዚህ ከሆነች ስንት ጊዜ ሆናታል ወይ ስንት አመት 3 ሳምንት ተኝታለች ትምርት አቁማ 3 ሳምንት ራይት ዝም ብሎ ይሆነ የተተካከለ ምንም ያለበት አይመስልም አኪም ቤት ስትሄዳ መሚላትም ነው የለባትም አዎ በናዝሬቱ ጌታ በኢየሱስ ይሄ ፓራሊሲስ ስፒሪት ነው ከዚህ ላይ አንስቻለሁ ከዚህ ላይ አንስቻለሁ አሜን አንስቻለሁ ማለት አንስቻለሁ ነው ስሚኝ ነፃ ነሽ ተራመጂ አሜን በቃ ተራመጂ ያር ፍሪ ፍሪ ተራመጂ ነው ያልኩት ነፃ ነሽ ነው ያልኩት ተናብ ተራመጂ ነው ያልኩት ሺስ ፍሪ አሜን በልባክ አሜን በይ በናዝሬቱ ጌታ በኢየሱስ ስም with eyes በአይን የገባ ነው ወክቷታል አንድ ግሮምሳ አለ መስተፋቀር ያረገ ሴቶች የሚያጠምድ ወንድ ነው እሷን አይቷል ጨብጧል ያ ሰው ከያዛት ጀምሮ ለማንም እንዳትሆን ሽባ ማያረጋት ያ መንፈስ ሰብረለው አሁን አሜን አሜን በላ አሜን የት ነው የምትማሪው የት ነው ያለሽው ሃይ ስኩል ስንተኛ ክፍል 11 11ኛ ክፍል ተማሪ በዊልቸር ላይ አስኬዳ አይሆንም ነፃ ነኝ በይ ተራመጂ ተፈተሻል ረጋ በይና ተራመጂ ዘና በይና ዘና በይና ዘና በይና ዘና በይና ሃሌሉያ ተነሱ ለጌታ ክብር ስጡ ባካችሁ የ11ኛ ክፍል ተማሪ እስኪ በልተና እንዴት ነው ሚረዳሃሉኝ ስለሚታየው ስለምንሩ አላልኩም እኔ ስጣዬ ወጣልኝ ብዬ አፌን ሞልቼ ማራውና ጌታ ኢየሱስ ነው ጋር ተልኮ ከላይ የመጣው ነው ከላይ ነው ከላይ ከሰማይ የመጣው ነው ከእልልታ ነው ጨብጨባ ነው ከላይ ከሰማይ የመጣው ምን ያየሽ ነው እስኪ ምንድነው ያየሽው ነገር ስትራመድ እንደዚህ ማይክ እንዴት ነው ያመጣችኋት ስታመጣዋት እንዴት ነበር ንገሪኝ አረ አዝለማ አ ተንከባክባችሁ ብድግ አድርጋችሁ ይዛችኋት ነው መጣችሁት ደጋግፋችሁ ንገሪኝ እስቲ አንተውን አዎ በባጃጅ ነው ይዤ መጣው በባጃጅ ነው የት ነው አገራችሁ እዚህ ደብረዘይት እዚህ ደብረዘይት አዎ ቀበሌ ነው እና የታይ ስኩል ነው የምትማረው እዚህ ቤዛ ነበር የምትማረው ዘንድሮ ነው ፕሪፕ የገባችሁ ተመልከቱ እቺ ነው የመሰለች ልጅ ጎበዝ ተማሪ ነች ደሞ ሰቃይ ነች ጎበዝ ተማሪ ናት May God punish her enemy እግዚአብሔር ጠላቶቿን ይቅጣ ዛሬ አሜን አያችሁ ራንክ ተማሪ ናች ኦ ልጆች ያላችሁ ነው እሺ እኔም አቃታለሁ እኮ አሁን ገርሞኝ ነው ማያት አሁን በቅርብ በስትራመድ አቃታለሁ አሁን በቅርብ እኛ 105 ነሻ ደነገጥኩ አሁን ሳያት ተጥመልምላ ስታያት አዎ በእውነት ሰላማዊ ሴት ነበረች አያችሁ ኢየሱስ ደም ልጆቻችሁ የተሸፈኑ ነው ማን ነው ስምሽ ፈኔት ፈኔት አንቺ አሁን እኔ ባልጸልይ ከዚህ በኋላ የጓደኞችሽን ስኬት ቁጭ ብለሽ ያያየሽ በዊልቸር ምትሄጂ ልጅ ትሆኚ ነበር ኢየሱስ ዛሬ ይገባል አንቺ አንቺ አትታሰሪም ያልሽ አሁን ልክ ትምርት ቤት ስትሄጂ ደግሞ ያዩሻል ደነችና ብለው ነው የሚሄዱት ምክንያቱም ማየት የሚፈልጉት ነገር አላዩ እኔ ግን እንደዚህ አስበው እዛ ደግበው እጠመጥማለሁ የሚሉትን ጣላቶችሽን በኢየሱስ ክርስቶስም ድግምቱን ወደ ራሳቸው መልሳለሁ አሜን አሜን አባንቺን ጂሽን አምጪ ጂሽ ተቀብቷል ትምርትሽን በሰላም ትጨርሻለሽ አሜን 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 ከላይሽ ለሄደዋል አሜን በሰላም ትጨርሻለሽ አሜን የሚገርመው ነገር ዩኒቨርሲቲ ትገበያለሽ አሜን በከፍተኛ ማዕረግ ትመረቂያለሽ አሜን እግዚአብሔር አምላክ ለቤትሽ በረከት ያረጋሻል አሜን
አባ Jesus. Thank you, Jesus. Thank you, Jesus. Thank you, Jesus. Amen, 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 amen. She's drunk. Nay, Taramich. Kura Zanabi Yalo. Yumilo Mazmur. Yanchi Mazmur. Arala Geta, Alta, Najab Chaba. Fata to Kogeta. ኢየሱስ አንተ ጌታ ነህ በሉ። አንተ ጋር መጥቶ በሉ። ማንንም አያፍርም። አሜን። አፍር ማለች። ሉክ ሺ ሾኪንግ። ሾክ ዳርጋለች። አሜን። እሷ መጠበቀው ምን እንደሆነ ታውቃለች? አለቀላት ብለዋል። አላለቀም። ኢየሱስ አለ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። እንኳን ደስ አላችሁ። ኢየሱስ ይወዳችኋል። ስሜ ፌኒት ዮሐንስ ባላለሁ። ከዚህ ከደብረ ዘይት ነው የመጣሁት። ጌታ ያረጋልኝ እንደነው ያመኝ ነበር። በጣም በተረጋጋሚ ያመኝ ነበር። ወገቤን፣ እግሬን፣ በቃ ሙሉ ሰውነቴን ማለት እችላለሁ። ይሄዳል፣ ይመጣል። ደና ሆንኩ ስል ትንሽ ይቆይና ይመለስብኛል ማለት ነው። አሁን በቅርቡ ኦልሞስት 4 ሳምንት አካባቢ ትምርት አቋርጬ አልጋ ላይ ነበርኩ። በጣም ፔን አለው ማለት ወገቤን አልችልም ነበር እንዴ መቀመጥ ረጅም ሰዓት 5 ደቂቃ 10 ደቂቃ በጣም አስሬ ወገቤን ነው መቀመጠው። እና ጌታ ይባረክ ዛሬ ሆነልኝ። ምንድነው እንዳያችሁት ነው ማለት የነበርኩበትን ያቃሉ አካባቢ ያሉ ሰዎች ምናምን ነገር አልችልም እንዴ መቀመጥ አልችልም። በጣም የምፈልገው ነገር ግን ማልችለው ነገር ነው እንዴ መቀመጥ። ጌታ ይባረክ። አሁን ሮጥኩኝ ከሮጥኩኝ ወር አለፈኝ ማለት ከተራመድኩኝ በስርዓት ራሴን ቺዬ ከተራመድኩ ወር አለፈኝ። በሰው ድጋፍ ቃይዤ ምናምን በጣም በቀስታ ነው የምራመደው። ጌታ ይባረክ። ሌላ ምለው የለኝም። ይሄ ነው ይሆን። አሁን ሁለተኛ አመቱ ማለት ይመጣል ይይዘኛል። በቃ በጣም ነው የሚያሳስረኝ። ከዛ ይሄዳል። ደና ሆናለሁ። የሆነ ሰዓት ደና ሆናለሁ። ረጅም ጊዜ ደሞ ይተውና ይመለሳል። እንደዚህ ነው። ከአራት ሳምንትም በፊት የሆነው እንደዚህ ነው። ደና ነበርኩኝ። በመሃል ደና ሆኜ ነበር።
ከአራት ሳምንት በፊት ነው የጀመረኝ። ኦልሞስት ትምህርቴን አቋርጬ ተኛሁ አልጋ ላይ በቃ አራት ሳምንት ሙሉ ማለት ነው። በጣም ይከብድ ነበረ። እኔ እንጃ ሁኔታዬ ይናገራል እሱን ማለት ይችላል። ማለት የሆነ ነገር ብድግ ሲል ተሰምቶኛል። ከዛ ነው መንቀሳቀስ እየጀመረ ከዛ ምንም አይሰማኝ በቃ ጉልበቴ ተይዟል። እንዲ በጉልበት ነው ማለት እንዲ ሲመታ ነው ይደነዝዝና ይተውኛል። ፔኑ ይተውኛል። ምቱልኝ ነበር ምለው። ከተጸለየልኝ በኋላ በጣም ከባድ ነገር ወረደ ከላይ። ሰውነቴ ሙሉ ሰውነቴን ያዘው እሱ ነበረ። በጣም የሚከብድ ነገር በቃ ማለት ብዙ ጊዜ ያለቅስ ነበረ። ለሰው የሚነገር በሽታ አይደለም። ለሰው ማስረዳት እኔ ችዬ ባስረዳው እንኳን ሰው የሚረዳው አይነት በሽታ አይደለም። እግሬን ስል ወገቤን፣ ወገቤን ስል እጄን፣ በቃ ከዛ አንዴ ደግሞ ሁሉንም እና እርግፍ አለልኝ። የድሮ አንፌኔት ያመጣኋት ያክል የተሰማኝ። ጌታ ይባረክ፣ በጣም ትልቅ ነገር ነው የቀለለልኝ። አሁን እንዲህ መቀመጥ አልችልም። እውነት ለመናገር ሳላቅ ነው የመጣሁት ማለት እችላለሁ። በጣም ነው የማመሰግነው እዚህ አጋጣሚ። አክስቴ ማለት እችላለሁ፣ የአጎቴ ባለቤት ነች። እሱ ጓደኛዬ ነው እና እሱ ነው ከቤት ይዞኝ የመጣው። እዚህ እንደምንመጣ አውቃለሁ። በእርግጥ እየተነጫነጭኩ መቀመጥ ስለማልችል ከአልጋዬ ስወርድ ይጨንቀኛል መቀመጥ ስለማልችል ማለት ነው። እና እሷንም እዚሁ ነው ያገኘዋት። ሁለቱ እዚህ ይዘውኝ መምጣት እንዳለባቸው ምናምን ተነጋግረው ጨርሰው በጣም ደንግጬ ነበር። አክስቴን እዚህ ነው ያገኘዋት አልመሰለኝ፣ ሁለታችን ብቻ የመጣን የመሰለኝ። እና ሁለቱ ናቸው ይዘውኝ የመጡት። ጌታ ይባርካችሁ፣ በጣም ነው የማመሰግነው። ሸክሜን ጥዬ ነው ከዚህ ቤት መውጣው። የእግዚአብሔር ሰውን ጌታ ይባርከው፣ ዘመኑ ይባረክ ማለት እፈልጋለሁ። ስሜ አመለ ወርቅ ነኝ፣ አመለ ወርቅ ታደሰ። የመጣው ከዚሁ ከቢሾፍቱ ነው። እና እኔ ያው ታማ ተኝታ ደውለውልኝ የነገሩኝ እና ያው ልጠይቃት ነበር የሄድኩት። በሰዓቱ ልጠይቃት ሄጄ ያው እንደዛ አልጋ ላይ ነበረች። ያው መራመድ አይደለም መነሳት አትችልም። ከጀርባዋ ትራስ እየተደረገ በቃ እኔ ራሱ ብዙ ጊዜ እዛም በሄድኩበት ሰዓት በቃ ያው ወደዚህ እንደ እኔ እዚህ እከታተላለሁ፣ አንዳንዴ እመጣለሁኝ እዚህ እና ወደዚህ እንድትመጣ ያው እገፋፋታለሁ። ነግሬያት ነበረ ከዚህ በፊትም እዚህ እንደምንመጣ ነግሬያት፣ ያው እሷ ካልጋ ላይ ወርዶ መቀመጡን ስለማትፈልግ እኔ መጀመሪያ መጣሁኝ እዚህ። ያው ዛሬ ፕሮግራም እንዳለ አውቃለሁ እኔ እመጣለሁኝ። ከዚህ በፊትም እዚህ እኔ ድንቅ ተደርጎልኛል። ምንድን ነው ባለቤቴ በሱስ ነበረ። እዚህ ነው እግዚአብሔር የፈታው፣ ጌታን የተቀበለው። አሁንም ደህንነት እየተማረ ያለው እዚህ ነው እና እሱ ያው እዚህ በእግዚአብሔር ሰው አማካኝነት ስለተፈታ እኔ እዚህ እንደምትፈታ አምን ነበር እና ለእናቷም ነገርኳት። ያው ከእሱ ጋር ተደዋወልን፣ ከጓደኛዋ ጋር ተደዋወልን። እኔ ቀድሜ መጣሁና ያው እኔና እሷና እሷ ያው አብረው መጡ። እኔ እዚህ ጠበኳቸው፣ ገባን። ያው እግዚአብሔር እንጃ እኔ አምነዋለሁ፣ እኔ ጌታን አምነዋለሁ። ለምን እኔ ዛሬ ሳትድን እንደማትወጣ እኔ እግዚአብሔር በቃ በውስጤ ገና የእግዚአብሔር ሰው ሲመጣ በቃ ውስጤ እንዲ ውርር ነገር አረገኝ እና በቃ ትፈወሳለች ብዬ ነው አምኜ ነበር የመጣሁት። እግዚአብሔርም አላሳፈረኝም፣ እኔ አዳነልኝ ጌታ። በቃ ትምህርቷንም ልታቋርጥ ነበር፣ በዚህ አመት አቋርጣ በሚቀጥለው አመት ትገባለች ተብሎ ነበረ እና ያ ሁሉ የጠላት አሰራር በዚህ ቤት በቃ ሁሉ ነገር የጠላት ተራክፎ በመውጣታችን ደስተኛ ነኝ። ያው እግዚአብሔር ይመስገን፣ እግዚአብሔር ትልቅ ነገር አረገልን። የእግዚአብሔር ሰው የእግዚአብሔርን ሰው መባረክ ነው የምፈልገው። እግዚአብሔር ይባርከው፣ ዘመኑን ይባርከው፣ ልጆቹን ይባርክለት፣ በቃ ጸጋን ያብዛለት። እኔ በጣም ነው የምወደው፣ እመጣለሁኝ። እኔ እሁድም እመጣለሁ፣ ማክሰኞም እከታተላለሁ። እኔ ያው ከዚህ በፊት የነበራትም ያው መነሳት፣ መተኛት፣ መቀመጥ አትችልም። በቃ ምግብ ራሱ ምግብም ጭምር ነው የከለከላት። በቃ በቀን አንዴ ከበላች ትውላለች፣ ታድራለች። ምግብ ራሱ ጭምር ነው የከለከላት። እኔ እሷ ፊት አላለቅስም ብዬ ቤት መጥቼ አያትና ቤት መጥቼ አለቅሳለሁ። በጣም ነው የማለቅሰው።
እና በራሷ ዳይሬክት ቸርች እዚ ነው የምንሄደው ብለን ስንላት ሸትልን በማለት ያው ከሱ ጋር ተደዋውለን ይዘና መጣን። እግዚአብሔርም አላሳፈረንም፣ ፈወሳት። እኔ ፈውሷን ነው የምፈልገው። ይሄ ልጅነቷ ልጅነቷ በቃ ትምህርቷም ደግሞ ጎበዝ ናት። እኔ በቃ ጠላት እግዚአብሔር ብቻ በዚህ ስላዋረደው እኔ ደስታ አሁንም ከደስታዬ ብዛት መናገርም አልችልም። እግዚአብሔር ድንቅና ታምራትን ያደርጋል። የእግዚአብሔር ሰው አገልጋይንም እግዚአብሔር ይባርከው፣ ዘመኑን ይባርክለት። እኔ ክርስቶስን እንጃ እኔ ወደር የለኝም። ለእኔ አብሶ ብዙ ድንቅና ታምራት በቤቴ በትዳሬ እኔ እንጃ እንዲህ ብዬ አልልሽም። ቤተሰብ በሌለኝ ሰዓት እኔ ከልጅነቴ ጀምሮ ፊቼ ሰላሌ ነበረ። ገነት ቸርች ነው ያደግኩትኝ። ገነት ቸርች ፕሮጀክት ውስጥ ነው ያደግኩት። ከልጅነቴ ጀምሮ እኔ የጌታ ነኝ። ጌታ ከልጅነቴ ጀምሮ አሳድጉ። እኔ እንጃ እኔ ቃላት የለኝም ለጌታ። በቃ ጌታ አባቴ ነው፣ መልካም አባታችን ነው፣ የማያሳፍር። እግዚአብሔርን አመሰግናለሁ ለዘላለም ክብር። እግዚአብሔር መልካም አባታችን ነው፣ መልካም አባት ነው ያለን፣ እጅግ የሚያስብልን። በህይወታችን የሚያልፉትን ነገሮች አይቶ ዝም ሲል ለመልካም ነው። እኔ አልጋ ላይ ተኝቼ ዛሬ ቀኔ የምፈወስበት ቀን ስለሆነ ዛሬ መልካም ነገር አደረገልኝ፣ ክብሩን በእኔ ገለጠ። ጌታ ሁል ጊዜ ጌታ ነው፣ መልካምና መልካም ብቻ ነው። ስሙ ብሩክ ይሁን። የምለው ነገር የለኝም። ጌታ ይባረክ፣ ስሙ ይክበር። እኔን የፈወሰኝ አምላክ ያለሁበትን እኔ ነኝ፣ የነበርኩበትን ያሳለፍኩትን ታይም ነኝ የማቅ የምነሳ አልመሰለኝም እውነት ለመናገር። እሱ መልካም ስለሆነ እሱ እንደኛ ስለማያስብ እሱ እንደ ክፎች ስላልሆነ መልካም አባታችን ስለሆነ መልካም ነገር አድርጎልኛል። ስሙ ከፍ ይበል። ጌታ ይባረክ። አመሰግናለሁ። እኔ በዚህ ቦታ ላይ መልካም አባቴ ደርሶልኛል። በቤታችሁ ሆናችሁ እየተሰቃያችሁ ያላችሁ፣ ምናልባት ጠላት ተስፋ እያስቆረጣችሁ ያላችሁ፣ አንቺ አምላክ ቢኖርሽ አንቺ የምታመልኪው አምላክ እውነት አንቺን ቢወድሽ ኖሮ አንተን ቢወድህ ኖሮ እዚህ አልጋ ላይ ትተኛለሽ ወይ እያለ ጠላት ይሄን ድምጽ የሚያሰማችሁ በጌታችሁ ተስፋ እንድትቆርጡ እያረጋችሁ ያላችሁ ወንድም እህቶቼ፣ በጌታ ተስፋ አይቆረጥም። እኔ እዚህ ቦታ ላይ መጥቼ በአገልጋይ በኩል እግዚአብሔር መልካምን ነገር አድርጎልኛል። ሰው መልካም ይሁንላችሁ። እዚህ ቦታ ላይ ኑ፣ ፈውስን ተቀበሉ ማለት ፈልጋለሁ። እሺ፣ ስሜ ሰኝሽ መልስ ይባላለሁ። እዚሁ ከተማ ነዋሪ ነኝ። ለፊኒት ጓደኛዋ ነኝ። ፊኒት የነበረችበትን ሁኔታ በደንብ ጠንቅቄ አውቃለሁ። ሜቢ እነሱ የረሱት ነገር አለ። ብዙውን ጊዜ ሐኪም ቤት ተመላልሳለች፣ ብዙ ቦታ አዲስ አበባም እዚህም ማለት ቤተሰብ የሚችለውን ሁሉ አድርጓል እሷን ለማዳን። ግን ሁሌ ሐኪም ቤት ስትሄድ ደህና እንደሆነች ነው የሚያወራት። ታብሌት ሰጥቷት ነው የሚሸኛት። ማስታገሻ እየሰጡ ነው የሚሸኛት። ህመም የለሽ ነው የሚባለው። እሷ ግን ሁሌ እንደታመመች ነው። ሰው አይረዳትም ህመሟን። ኢቨን ቤተሰብ ራሱ ዳት ማች አንደርስታንድ አያደርግም። ለሰው አይታይም ህመሙ ማለት በሳይንሱም አልታየም እንኳን በአይን እይታ በሳይንሱ የጤና እንትንም አልታየም። ግን እሷ በጣም ክሪቲካል እንትን ውስጥ ነበረች። በሚገርም ሁኔታ ኦልሞስት ላንድ ኦር ምግብ አልበላችም ማለት ይቻላል። መቅመስ ነው እሱንም በግድ እንደምንም ብለን ነው እንድትቀምስ የምናደርገው። ይህን ሁሉ አልፋ ዛሬ እዚህ እንደምትመጣ አታውቅም ነበር። አክቹዋሊ ማታ ማም ደወለችልኝ፣ ተደዋወልን፣ ምናምን አወራንበት። ውስጣችን ፊል ያደርጋል ይህን ነገር ማለት ፈውስ የእግዚአብሔር እጅ ብቻ እንደሆነ እናምን ነበር። ለሷም ሁሌ ነግራት ነበረ፣ ፊኒ እኔ ይሄን ነው ፊልም ማድረገው ነው ምላት። እሷም አይናው ትለኛለች። ግን ቸርች ለመሄድ እንትን ብላ ነበረ፣ ምክንያቱም ሰው ማስቸገር አትፈልግም በተፈጥሮ እሷ
በጣም መጥፎ መምስቱ እና ተስክ ነበር ሰው እንዳይጨነቅ እሷን ይወጋች ሌሎቹ እንዳይጨነቁ እሷን በጣም ይያመማት ሌሎቹ እንዳይጨነቁ ብላ ብዙ ትደብቅ ነበር ሰው ሰው እንዲቸገር አትፈልግም በፈጠፈጥሯ እና ቸርች ሜድ እንትን ብላ ሳይሆን መሄድ ስለማትችል መቀመጥ ስለማትችል ቸርች ውስጥ እና እሱን ነገር ቸርች ውስጥ ማድረግ ስለማትችል ትፈራለች እና አለመሄድን ነው የምትመርጠው በቤቱና እንትን ትላለች ዛሬ እንደምንም አሳምኜ በሌላ ምክንያት አሳምኜ እንደምንም አሳምኜ ይያት መጣው እንደመጣው እኔ እሷ ፊል እንዳታረግ ፈገግል ነበር በጣም ስቅ ነበር በውስጤ ግን የነበርኩበትን ሁኔታ ነኝ የማቀው ቢኮስ ማታ ማታ በትንሹም ቢሆን እመማንሽን ለማድረግ ሞክር ነበር አትሊስት በስልክ ያወራዋት ሶ ምን ያህል እኔን ከብዶኝ እንደነበር በስልክ ማውራት ሶ አደሞ ሱንም ተሸክማ ወይዚ ለማንም ይከብድ ህመም ነበር እሷ እኔ ሱን ስለማቅ በጣም በውስጤ አነባ ነበር እግዚአብሔር ደግሞ መልካም ነው እውነት ነው ኪሞች አላዩ ደናነሽ ነው ያሏት በህክምና ዓለም ደናነች ነው የሚሉት ይሄ መንፈሳዊ ስራ ስለሆነ በመንፈሳዊ ይታ ግን እግዚአብሔር አይተውታል እግዚአብሔር ደግሞ ሁሌ መልካም ነው እኛ በፈልግነው ሰዓት ሳይሆን በሚያስፈልገን ሰዓት ነው ፈውስን የሚሰጠን እግዚአብሔር እኛ ስለፈልግን ብቻ ፈውስ አናገኝም ፈዋሹ እግዚአብሔር ከሆነ የሚፈውሰበትን ጊዜ የሚሰጠው እግዚአብሔር ነው ሶ ዛሬ እሱ ሰዓት ደረሰ ይመስለኛል እግዚአብሔር የእግዚአብሔርን መልካም ይጃየን በህይወታችን ላይ እኛም በጣም ደስ አለን እግዚአብሔር መልካም ነው በመከራችን ጊዜ መሸሸጋ ሆኖናል እግዚአብሔርን ልዑል እግዚአብሔርን እጅግ አድርጌ ማመስገን ፈልጋለሁ ቤተሰቦቿ በጣም ተቸግረዋል ሜንታሊ ተጎድተዋል እሷ እንደሰማችሁ በጣም ጎበዝ ተማሪ ነች ከምነግራችሁ በላይ ጎበዝ ተማሪ ነች ትምህርቷን አቁማ ነበር ቤተሰብ ለሱ ይሳቀቃል እሷም እንዴት ነው መሆኑ አሁን ድሮፕ ነው ላስት ታይም እንኳን ይህ ስናወራ ነበር ድሮፕ ነው ማድረገው ሁና ነው ድሮፕ ማድረግ የለም ዘንድሮ ትቀጥያለሽ ስላት ነበረ እግዚአብሔር አላሳፍረንም ሞር ከዚህ በላይ ምሮይ ደግሞ እንደሚከፈት በጣም እርግጠኛ ነኝ እግዚአብሔር እናመሰግናለን እግዚአብሔር ደግሞ በነቢዩ ደረሰ በኩል መልካሙን እጁን ስላሳየን እግዚአብሔር ይባርክ ሁሉ ልፈልጋለሁ ዓለም ዙሪያ ሆናችሁ አኖንቲክ ቲቪን የምትከታተሉ በሙሉ ወደዚህ ቤተክርስቲያን እንድትመጡ እዚህ እግዚአብሔርን መገኘት በአይናችን አይተናል ፈውሱን ተቀብለናል መልካሚቷ እግዚአብሔርን እጅ እዚህ አየን መታችሁ እናንተም እንድትጎበኙ ከበረከታችሁ ጋር እንድትገናኙ ላሳስባችሁ ወዳለሁ እግዚአብሔር ይባርካችሁ ቴንክ ዩ አዎ ሳመጣት በባጃጅ ነው ያመጣዋት ባጃጅ ውስጥ ራሱ ሹፌሩ ኦልሞስት አልነዳም ማለት ይቻላል 5 ደቂቃ መሄድ ያለብንን ኦልሞስት ብዙ ደቂቃ ነው የሄድነው ቢኮዝ ትንሽ ሲገጫገጭ ያማታል ቀስ ብሎ እንዲሄድ አድርጌ ነው እሷንም ደግፊያት ባጃጁ ቀስ ብሎ እየሄደ ራሱ ያማት ነበረ ትጮህ ነበር ባጃጅ ውስጥ ሆና ሰው ቀስ ብሎ እንዲሄድ እያረኩኝ እሷንም ደግፌ ወገቧን እዚህ ነበር ያመጣት እዚህ ደግሞ እንዳያችሁ በእግዚአብሔር መልካምነት ስትሮጥ ነበር ምን እንደተሰማኝ እኔ ራሱ ገና አላጣጣምኩት ባይዘይ ማለት ግራ መጋባት ውስጥም ነኝ ደስታም አለ አይ ተደብላለቀ ስሜት ውስጥ ነው ያለሁት ቢኮዝ አቃለም ምን ውስጥ እንደነበረች እዚህ ላይ የጉባኤ ውስጥ ላይ እዚህ ነው ያያት እኛ አንዶር ሙሉ ከዛም በፊት የሚያማት ነበር እየሄደ ነው የሚመጣው እንጂ አሁን እኔ ማታ ፌኔትን አቃት ነበር ምን አይነት ሰው እንደነበረች ጧት አብሬያት ነበር እዚህ ከመምጣታችን በፊት አልጋለው ምን አይነት ስሜት ውስጥ ነበረች እንደነበረች ሰው እዚህ መጣ ደግሞ ስዘል ከመገረም ምንም ምለው ነገር የለም እግዚአብሔር ብቻ መልካም አመሰግናለሁ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ነው